ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን ይህ ተምሳሌት የተሰኘው ዝግጅታችን ነው። በዚህ ዝግጅታችን ደግሞ ተመክሮ ያላቸው እንዲሁም የካበተ ልምድ ያላቸው ምንላቸው አካላት መተው ተመክራቸውን የሚያስተላልፉበት እንዲሁም አንዳንድ መልእክቶች የሚተላለፉበት ዝግጅት ነው። አንድ እንግዳችን በራስ ፈቃደኝነት እዚህ ተገኝቷል። እንግዳችን በፍቃዶ እዚህ ስለመጡና የህዝብን ጉዳይ አክብረው ውስጥያችን ስለተገኙ በጣም እናመሰግናለን። እንኳን በደህና መጡ። እንኳን በሰላም ቆያችሁኝ። ጥሩ። እኔ ከማስተዋውቆት ይልቅ ራስዎን ለተመልካቾችን ያስተዋውቁ። በጣም አመሰግናለሁ። ያው ወጣት ሞቲ ሞሮዳ አባላለሁ። የመጣሁት ከአዲስ አበባ የትውልድ ቦታዬ አምቦ ግንደበረት የምትባል ወረዳ። ሞቲ ሞሮዳ ትንሽ ለማወቅ ያህል የትምህርት ደረጃዬ በፈርስት ዲግሪ ከማዳባላዊ ዩኒቨርሲቲ በኮምፒውተር ኢንጂነሪንግ እንዲሁም የሁለተኛ ዲግሪን ከሊድስታር ኮሌጅ በሊደርሺፕ የትምህርት ደረጃዬ እንዲሁም የተለያዩ ድርጅቶችን በጎ አድራጎትና የግል ድርጅቶችን ክሬት ያደረኩና የሚመራው ህብረተሰቡ ሊጠቀም በሚችል ሁኔታ ማለት ነው። ከነዚህ ውስጥ አንዱ ቪዥን ብራይት ኢትዮጵያ ሀገር በቀል በጎ አድራጎት ድርጅት ከ50,000 በላይ የኢትዮጵያ ወጣቶች ስብስብ ያለበት ድርጅት፣ እንዲሁም በሁለተኛ ደረጃ ኢስት አፍሪካ ኢንተርቴንመንት እንደ ኢቨንት ኦርጋናይዘር የሚባል ድርጅት የዚሁ አጋር የሆነ ድርጅት። እንዲሁም ከዚህ ውጪ በሙያዬ በጣም የሚወደውና ከልጅነት የጀመርኩት የስፖርታዊ ስራ የአዲስ አበባ ከተማ የኪክ ቦክስ ፌዴሬሽን ዋና ፕሬዝዳንት ነኝ። ስለዚህ ይህን ያህል ስለ ራሴ ገለጽኩ። እኔ የሞሮዳ ልጅ ነኝ። ሞሮዳ ማለት በኦሮምኛ የተቸገረው ነው የሚረዳ አጋዥ ለሚፈልገው አጋዥ የሚሆንና ባለውና ባለው ነገር በሚችለው ነገር በሰው ጎን ቆሞ መርዳት የሚችል ነውና ይሄን ያለ ማለት ነው። አረ ፍቃደኛ ሆኖ እዚህ ስቱዲዮ መቀለ መምጣት የማይቀር በስቱዲያችሁ ማስተላልፈው መልእክት አለኝ ብለው እዚህ ስቱዲዮ ስለተገኙ ያመሰገን በቅርቡ እንዲሁም ከአንድ ቀን በፊት መቀለ እንደመጡ ነው ያለኝ መረጃና መቀለ ሲመጡ ከመሃል ሀገር ወደ መቀለ እንደገቡ መቀለ እንዴት አገኘዋት? ያው መቀለ የመጣሁት በፕሌን ነው። በፕሌን ስመጣ ብዙ ወዳጆችን ጓደኞችን ወደ ትግራይ ወደ መቀለ ከተማ እየሄድኩ ነው ስላቸው ብዙ ስጋት ስለ ደህንነቴ ጉዳይ እንዳሳሰባቸው ነበር እያነሱልኝ የነበረው። ግን መጥቼ መቀለ አየር ማረፊያ ሲደርስ ብዙ እኔም የጠበቅኳቸው የሚሰማቸው ነገሮች አሉ። ግን ከዛ ለየት ያሉ ኖርማል እንቅስቃሴዎችን በአየር ማረፊያ አገኘሁት። ከዛ ወደ ማረፊያ ሆቴል ሄድኩኝ። ወደዛም ሲሄድ ያው ከተማውን አቋርጬ ውስጥ አልፌ ነው ሄድኩትና ያ ነገርም እያንዳንዱን እንቅስቃሴ እየታዘብኩ ነበረ እየሄድኩ የነበረውና ያው ኖርማል ነገሮችን አገኘሁት። ከዛ ካረፍኩኝ ከሆቴሉ በኋላ ወደ መቀለ ዩኒቨርሲቲ አዲያ ግቢ ተንቀሳቅሼ አንዳንድ ነገሮችን ተማሪዎችን ነገሮችን ለማየት ሞክሬያለሁ። እዛ ጋም የተሻሉ ጥሩ ነገሮችን አግኝቻለሁ። ያው እስካሁን ያየሁት ለማየትም ለመታዘብ የሞከርኩት ያገኘሁት እድልም በአንድ ቀን ቆይታዬ የመቀሌ ከተማ ነው። ከዚህ ውጪ ብዙም ለመንቀሳቀስ ጊዜም ሁኔታም አልነበረኝም። ስለዚህ እስካሁን ያየኋት መቀሌን የትግራይ ዋና ከተማ መቀሌን ያገኘኋት እዛ ጋር እንደምወራ አይደለም። ሪል መናገር ከሆነ ጀስት ያየኋቸው ነገሮች የህዝባችን እንቅስቃሴ ያሉ ነገሮች ያው ተሻለና ጥሩ ነገር እንደሆነ ነው ያገኘሁትና ከዚህ ጋር ተያይዞ ሌሎች ጓደኞችም ደግሞ እኔ ወደዛ ልሄድ ነው ስለው ነው እኛም ካንተ ጋር መሄድ አለብን የሰላሙ ምን የሚሆን እንጂ ብሎ በጣም እያስጨነቁኝ ስልኬን እስከመዘጋ ድረስ የደረስኩት ከዚህም አለ። ከዚህ ምንድነው የምታየው ብዙ ወጣቶች ወደ መቀሌ ወደ ትግራይ ወደ ኢት ወንድሙ ጀስት ለማምጣት የኢትዮጵያ ወጣትም በጣም ዝግጁ እንደሆነ ነው በዚህ አጋጣሚ ለማስረዳት ሞክራለሁ።
ጥሩ በወጣትነት እድሜም ስላለ ከየሞያ ጉዳይ ሆኖ አንቱ በማለት ጀምር ያለውና አንተ ልበል አይደለ? ያ አንተ ነኝ ወጣት። መቀለ ያው እንደመጣ አንዳንድ ነገሮችን ተመልክቻለሁ ብለሃል። ካሁን በፊት ከመቀለ ጋር ተዋውቁ ነበር ወይ? ወይም ደግሞ ጠይቀ ባገኛቸው ጉዳዮች ምን የጎደሉ ነገሮች አሉ? ምን ሳስበሃል? ያ መቀለ ከዚህ በፊት ማጥቻለሁ በ2007 ማጥቻለሁ። እዚህ በኮሌጅ ከአድግራት ድረስ ተንቀሳቅሻለሁ። ህብረተሰቡ ውስጥ ጥሩ እንትን አለኝ፣ ጥሩ ፍቅር አለ ህብረተሰቡ። መቀሌን በጣም ነው የምወዳት። ዛሬ በዛን ሰዓት ነው አየሁት መቀሌን። ይሄ ትግራይ ህዝብ የመቀሌ ህዝብ ማለት አሮን ነው። እንዴት እንደምገልጸው አላውቅም፣ ቃላት የለኝም። እውነቱ ሪል ያለው ነገር ይማ ከመሀል ሀገር እንግዳ ስመጣ እንግዳ አቀባበሉ፣ ቅድሚያ መስጠቱ፣ ሁሉ ነገሩ በጣም ደስ የሚል ነው። ይሄ ትግራይ ህዝብ የመቀሌ ከተማ ህዝብ ነዋሪ ሶ ያን ነው ያን ያየሁት መቀሌና ዛሬስ ምን ያለው ብዬ ነበር እኔ የመጣሁት። ቢኮዝ ኦፍ ያን ያየሁትና ዛሬ ምንድነው ብዬ ነው የመጣሁትና እንዳልኩ በዚህ ከተማ ያገኘሁት ያየሁት ነገር እስካሁን በተንቀሳቀስኳቸው ነገሮች ጥሩ ነው። በጣም ተስፋ ሰጪ ናቸው። ከዚህ በኋላም ሊዶ የሚችሉ ነገሮች ስለሆኑ በጣም ደስ የሚሉ ነገሮች ናቸው ያሉት ማለት ነው። አሁን ወደ ትግራይ ስትመጣ የራስህ ተልእኮ ይዘህ ይሆናል ብዬ አስባለሁና የመጣህበት ስራ ምንድነው? በዚያ አጋጣሚ ተመልካቾቻችንም እንዲያውቁትና ወይም ደግሞ እገዛ የሚያደርገው የሚያስፈልገው ነገር ካለም እንዲያግዙ የመጣህበት ስራ ወይም ደግሞ አላማ ብታስተዋውቃቸው። ያ ወደ መጣውበት አላማ አከማንሳት በፊት አንድ ሁለት እስከሆነ የሰራናቸው ስራዎች ሞቲማን ነው የምለው ነገሮችን ትንሽ ገልጫለሁ። ከና ማባሩ ማለት ነው እንግዲህ የኛ በጎ አድራጎት ድርጅቱ ኢንተርቴንመንቱ በገረቀፍ እየሰራ የነበረው እና እስከሆነ እየሰራ ያለው ለህብረተሰባችን ሴንተር ያረገ ስለህብረተሰባችን ሰላምና እርዳታ የተቸገሩት መርዳት ነው። ከነዚህ ውስጥ ብዙ ቦታ ተንቀሳቀሰን በጣም ውጤታማ ሆኖ ስራዎችን ሰርተናል። ለምሳሌ ህብረተሰብ ስፈናቀል የትም ቦታ ተንቀሳቀሰን የእርዳታ ስለ ሰላም ጉዳይ እንሰራለን። ከነዚህ ለምሳሌ ለማንሳት ያህል በሶማሌ ክልል በ2010 ለተፈናቀሉ ወገኖች የኦሮሚያ ተወላጆች ማለት ነው ከአንድ ሚሊዮን ህዝብ ከ6000 በላይ ወጣቶችን በማንቀሳቀስ በቦታው ድረስ በመገኘት ከህብረተሰቡ ጋር ዲስከሽን አካሄደን። ያለው ነገር ምንድነው? ህብረተሰቡ በጊዜያዊ ለማቆየት በዛን ሰዓት ለማለስ በማቋቋም ሰዓት ለጊዜያዊ ማቆየት ምንድነው ማድረግ ያለብን የሚለው ነገር ላይ በሰላሙ ዙሪያስ እዛ ጋር ኮሚቴስ ከማደራጀት ድረስ የዛው ክልል ልጆችንና የዛ አካባቢ ልጆችን ከኛው ጭምር አድርገን በማደራጀት በሰላም ዙሪያ ስራ ይሰራን። አልፎን ደግሞ የገቢ ማሰባሰቢያ ለነዚህ ህብረተሰብ መልሶ ለማቋቋም ገቢ ስለሚያስፈልገው ገቢ ማሰባሰቢያ አይዲያ ክሬት አድርገን ወገን ለወገን ለሚቱ ለሚፍ ጦምቦላ ሎቶሪ አይዲያውን ክሬት በማድረግ በኛው በሚዲያ ተከታተላችሁ ሊሆን ይችላል ከ500 ሚሊዮን ብር በላይ ለዚህ ህዝብ እየሰበሰብንበት አንዱ ስራ በጎ አድራጎት ስራ እየሰራ ነው። እንዲሁም በአዲስ አበባ ከተማ የችግኝ ተከላ የግሪን ሌጋሲ ችግኝ ተከላ ፕሮግራም ላይ እንደ አስሩም ክፍለ ከተማ እንዲሁም አልፎ ከአዲስ አበባ ውጪም እንደ ኦሮሚያ ደቡብ ላይ ተንቀሳቅሰን በማህበር የችግኝ ተከላ ፕሮግራሙ ትልቅ ስራ እየሰራንና ለዚህ ሙሉ ከህዝባችን ድጋፍና እውቅና ያለን። እንዲሁም የኮቪድ ወረርሽኝ እንደ ዓለም እንዲሁም ወደ አገራችን ከገባ ጊዜ ጀምሮ ትክክለኛው ነገር እንደታወቀ በማግስቱ ነው እኛ ከ5000 በላይ ወጣቶችን በማሰማራት ህብረተሰቡ ከዚህ በሽታ እንዴት ራሱን መጠበቅ እንዳለበትና የግንዛቤ ማስጨበጥ ስራ አልፎም ደግሞ ለነዚህ ለአቅመ ደካማዎች ለምስኪኖች ካለው ያለውን አሳምነን ለሌለው እንዴት ሼር ማድረግ እንዳለበት እነዚህ ንጽህና ቁሳቁሶችን እንዴት ማድረግ እንዳለብን አልፎ የሚበሉት ከቤት እንዳይወጡ ስለተባለ በዛን ሰዓት የሚበሉት ሁኔታ ጭምሩላ በጣም አኩሪ ስራ የሆነ ስራዎችን ሰርተናል። እንዲሁም በከተማው ደረጃ በሰላም ዙሪያና እነዚህ ጽዳቶችን ህዝብን ወደ ጥሩ ሁኔታ ሙቭ የሚያደርጉ ነገሮችን እንሰራለን።
ሌላኛው በሄዳር ወር ውስጥ በ2013 ማለት ነው ይህ አንድነት ቆንጂት ወይ ሚስ ዩኒቲ በማለት አገረቀፍ ከአስሩም ክልልና ከሁለቱ ከተማ ማስተዳደሮች በሰላምና በአንድነት ዙሪያ ሴት ሂቶቻችን ላይ ትልቅ ስራ ሰርተናል። ያ ስራ ከየክልሉ 33 ሴቶችን በመምረጥ እንደ አገረቀፍ በአዲስ አበባ ደረጃ ያን ፕሮግራም በማዘጋጀት ትልቅ አኩሪ የሆነ ስራ ሰርተናል። ስቲል ነው እነዛ ሴቶች እየሰሩ ነው። የመጨረሻው ጎ 2013 የሰላምና የአንድነት ሽልማት የሚለውን ይሄንን በሚዲያ ተከታተላችኋል። እንግዲህ ከወጣቶች ጀምሮ እስከ አባቶች ለህዝባችን ለሀገራችን አንድነት ሰላም የተቸገረውን በመርዳት ጊዜያቸውን ትልቅ በጣም ጥሩ የሆነ ጊዜያቸውን የሰጡትና ብዙ ጣውራዶችን ከህዝባችን ጋር ያሳለፉ ግለሰቦችን የኡቀናና ሽልማት የመስጠት ፕሮግራም ይሄን ሁላ አባርከተናል። ስለዚህ እነዚህ አነ ስራዎች ናቸው እስከሁን የሚታዩ ነገሮች እየሰራ ነው። እንግዲህ ወደ ትግራይ ክልል ወደ መቀሌ እንድመጣ ያረገን እንግዲህ ብዙዎች ናቸው ኳላ ያሉት እንዳልኩ አጣቶቹ 50 ሺዎች ኳላ ናቸው ከዛ በላይም አሉ። እኔ እነሱ ወክዬ ነው ማለት ነው እዚህ ቦታ ተንቀሳቅሽ ስመጣ ከዚህ በፊት የሰራናቸው ስራዎች አሉ። ወጣት ማለት ያ አንድ ነገር የጀርባ አጥንት ነው። የጀርባ አጥንት ከሌለ አንድ ሰው ምን ያለ እንደሚቸገረው ማወቅ ይችላል። እንግዲህ ወጣት ብዙ ጊዜ በእኛ ሀገር የመንግስትም ይሁን ሌላ አካል የአጀንዳ ማስፈጸሚያ ነው እንጂ አጀንዳ አርጎ ሲቀርጸው እናገኘው። የኛ ጥያቄ ግን እሱ አይደለም። ወጣት አጀንዳ ማስፈጸሚያ ሳይሆን ራሱ አጀንዳ መሆን አለበት ነው የኛ ኩዌሽን። ያ ወጣትን አጀንዳ አርገን የሰራናቸው ስራዎች በጣም ውጤታማ ስለሆኑና ሰርተን ስላሳየን። ስለዚህ ወደ ትግራይ ክልልም ስንመጣ ይሄንን ሐሳብ ይዘን ነው የመጣነው። ወደዚህ ስንመጣ እነዚህ በሰላም ዙሪያና ህዝብን ለመርዳት የተቸገረውን ለመርዳት ያቅማችን ያል ለመንቀሳቀስ ለግዛዊ አስተዳደሩ ጥያቄ አቅርበናል። ጥያቄያችን እንግዲህ እየሄደ ነው። ያ ነገር ሙሉ ተቀባይነት አግኝቶ ወደ ስራ ስንገባ ትልቅ ስራ ምንሰራ ያን ስራ ምንሰራ በቅርብ ፋና አረጋለን ፕሮግራሙ የፕሮግራማችን ርዕስ የወንድሜ ወይም የእህቴ ጠባቂ እኔ ነኝ። የወንድሜ እህቴ ጠባቂ እኔ ነኝ። እኔ ማን ነኝ ከዛ ይጀምራል ማለት ነው። እኔ ማን ነኝ ብለህ ራስን ከጠየቅ ከዛ የማንነት ምንነት ትርጉሙን ካወቅ ካገኘ ወደ ቤተሰብ ትሄዳለህ። ወደ አካባቢ ተወለድክበት ወደ ከለዝብ ይያልክ ለዓለም ሁሉ ተርፋለህ ማለት ነው። ስለዚህ ይሄን ጥያቄ ይዘል ለወጣቶች ሌሎች ቦታዎች ላይ ሰርተን ውጤታማ ሆነናል። ዋይና ትግራይ ክልል ሌት ሆነናል። ገና ሐሳቡ ዛሬ አልነበረ ቆይቶ አላሳቡን ይሄ ነገሮች አፕን ካረገ ጊዜ ጀምሮ በማግስቱ ነው ይሄን ፕሮጀክት ጀመርነውና ስለዚህ የወንድምህና የእህቴ ጠባቂ እኔ ነኝ። ለምኑም ይሁን ለምኑ ከባርማዶ የሚመጣልን አሁን ሊረዳን ይችል ይሆናል። ግን እኔን ያህል ወንድምህና እህቴን ልጠብቅልኝ ይችል ለእኔ አንድ አካሌ ማለት ነው። አንድ አካሌ ካልሰራ ሙሉ አካሌ ላይሰራ ይችላል። ስለሆነ ለዚህ ወደዚህ ስንመጣ በሰላም ዙሪያ እንዲሁም አጀመራ እንዳነሳሁት የተቸገረውን ለመርዳት ከጊዜው ያስተዳደሩ አልፎም ከትግራይ ተወላጅ በሙሉ አልፎ የኢትዮጵያ ህዝቦች በሙሉ ወጣቶች ሞር ራሳችን ባለቤት እናርክ ቆም ብለን እናስብ። ለአመን ይገባል አሪል። ስለዚህ ያን ነገር ለማድረግ
ቁጭ ብለን ማየት የለብንም መንቀሳቀስ አለብን ስንንቀሳቀስ ነው ሌላ ነገር የተሻለ ነገር ለናመጣም እንችላለን ሶ ባዚ አንግል ነው ማለት ነው ጥያቄውን ለግዛው የሰዳደሩ አቅርበን ወደንዚህ ስራ ለንገባ የማጣውት ለማለት ነው ያለው ጥሩ የ50 ሺህ ወጣቶች ውክልና ይዘነ ወደዚህ የመጣ ማለት ነውና ይሄንን ተልእኮ ከማድረግ ረገድ ማንን እናንተ ጋር እየሰራ ነው ከፌደራል አካላትም ይሆን ወይም ደግሞ ሌላ ባለድርሻ አካላት እናንተ ጋር አሉ ወይ ከህዝብስ ምን ይጠበቃል ይመል ያ ተከል ነው እንግዲህ የትኛውንም ስራ ስሰራ ከሰው ጋር ነው መሰራ ሰው ላይ ነው መሰራ ይሄ ነገር ያስፈልጋል ለዚህ ነው ለግዛው ያስተዳደሩ ቅድሚያ ጥያቄያችን አቀርበናል አልፎ ይሄን ፕሮግራም እውን ለማድረግ ሰው መሆን በቂ ነው ሌላ አይደለም ሰው መሆን በቂ ነው ሰው ከሆንክ ሰው ብቻ ከሆነ ከተገኘ ይሄን ፕሮግራም ትደግፋለህ ይሄን ስለ መጀመሪያ እንዳነሳሁት ማንም ኢትዮጵያዊ ማንም ደግሞ ሰው ልጅ ሆኖ የተፈጠረው የዚህን ፕሮብለም ሶሉሽን ለማሆን ግዴታ አለበት ባይ ነኝ ይሄን ስለ ከዚህ በሚጠበቃለህ ከግዛው የሰደደው የሚጠበቃለህ አልፎ ደግሞ አገርን ከሚያስተዳድር መንግስት የሚጠበቃለህ ትልቁ ሚና ደግሞ ከወጣቶች የሚጠበቃለህ ወጣቶች ስለ የትግራይ ክልል ወጣቶች የመቀሌ ከተማ ያድግራት የሽሬ አጥፋ አጠቃላይ ተባብረን ግብልና ደርሶ እንጨላለን የትኛው ሰላሙን ያጣ አልፎም ደግሞ ማማሪ ያልቻለው እህት ወንድሞቻችን ሙሉ በሙሉ ያለው ችግር ቆርጠን አውጥተን እጅ ለእጅ ተያይዘን ህዝባችን ወደ ኖርማል ህይወቱ እንደገባ ለማድረግ ነው እንግዲህ ማለት ነው ስለዚህ ትብብር እንደ ሰው ነኛ ሁሉም ሰው ይመለከታል እንደ ሚዲያዎች እስቲ እርዱን ብለን ጠይቃለን እርዱን ለጥሩ ነገር እንስራ ምን ሰራ ቅድሚያ ለሊናችን ነው ለህዝባችን ነው ለጥሩ ነገር ነውና እርዱን ብለን ሚዲያዎችን እንጠይቃለን ከዛ የትኛው ማካል ከኛ ጋር ቆሞ አልፎ የሌሎች ክልል ሪሰ ማስተዳደሮች የአገሪቱ ባለሀብቶች ሌሎች ተቋማቶች ከሁላችንም ጋር ሆኖ ጥሩ ውጤት እንድናመጣ ከጎናችን እንድቆሙ ምን ጠይቃቸው ለምሳሌ አሁን ከግዛው የሰደደው ጋርም በመቀናኘት የገቢ ማሰባሰቢያ ፕሮግራሞች አሁን በቅርብ አዲስ አበባ እና ኦሮሚያ ላይ ሆነ ምንናረክ እነዚህ አይነት ፕሮግራሞች ኖራሉ ስለዚህ እነዚህ አይነት ስራዎች ለማስራት ነው ማለት ነው አቀደን የተነሳ ነው ሁሉም ይረዱናል የሚረዱን ግን ለቅድሚያ ላይ ሊናቸው ለኢህት ወንድማቸው አንድ ኢህት ወንድሜ እዚህ አለ እነዛ ሶስት ሲበላ እዚህ በቀን ስንት ይበላዩን ኢህት ወንድሜ እዚህ ከተማ ያለው አይደለም ገጠር ላይ ያለችው ያለው እሽኔ ትንሽ ራሴን ካመመኝ የሆስፒታል ልጅ ፓራስታሞልም የትኛውም ገዝቼ ተከማለሁ እዚህ ያለችው ኢት ወንድሜ ተከም ያንቻን ሳላትዩ ሶ ለምን ቁጭ በያታለሁ ያን ጥያቄ ነው ማምጣት ያለብንና ሌላው ነገር ትርፍ ነው ህዝብ ነው ለኔ አገር ነው ለኔ ህዝብ ነው ለኔ ምስኪኑ ህዝብ ለምስኪኑ ህዝብ ይሄ ሻይን የሚያረግ ነገር አይደለም የኛ ጥያቄ ወጣቶች በቃ ግዴታ አለብንና ይሄን ግዴታችንን እንወጣ ህዝባችንን እንድረስለት እንርዳው በሚንችለው በሰላሙ ዙሪያ በተቸገረው አንግል ከጎኑ ቆመን እንርዳና ሁሉም የበኩሉን አስተዋጽኦ እንድወጣ ከልቡ ከውስጡ ደግም ይላልው ከውስጣችን መሆን አለበት ያ ነው ብዙ ጊዜኛ እንደዚህ አይነት አይዲያዎችን ስናመጣ ብዙ ቻሌንጆች ያጋጥመዋል ነዛ ቻሌንጆች አይደለም እኛ ግባችን ነው ዘተጂ ቸገሩን ስትረዳና ጥሩ ሪዛልት ስታመጣ ነው እዚህ የትግራይ ህዝብ ፍቅር የሆነ ህዝብ ነው በጣም የሚወደው ዛሬ አይደለም ነው ዱሮ ነው የሚገልጸው የትግራይ ወጣቶች በጣም ፍቅር የሆነ ወጣት ነው በጣም መስራት የሚፈልግ ታታሪ ወጣት ነው
ለዚ ይሄን ፍቅርና ታታሪ ሆነ ወጣትን ኢዘ ኦሮሚያ በደቡብ በሶማሌ በአፋር በሌሎች ክልሎች በአማራ በሌሎችም ያሉት ወደዚህ መጥቶ ወንድሜው ያለውል ምን ላይ ነው ያለከው ምብለን ይሄን ጥያቄ አቀርበን ያቀማችን ይያል ልንደጋገፍ ነው እጅ ለእጅ ንያያዝ ነው ጥሩ አሁን 50 ሺህ ወጣቶችን ወክለህ እዚ መቀለ ተገኝታል መቀለ ማይታታል እንዲሁም ሌሎች የትግራይ ከተሞችን ለየማይት እቅዳለህ ወይ በተለይ አንተ የወጣቶች ወኪል ነህና የትግራይ ወጣቶች በአሁን ጊዜ በተለይ ካለው ሁኔታ መሰረት በማድረግ የሚያስፈልጋቸው ነገር ምንድን ምን አቅዳቸዋል እናንተ እንዴት ነው ወጣቱን ማገዝ የፈለጋችሁት ያ ትክክል ነው እኔ እንግዲህ ያውኑ ቆይታዬ እንዳልኩ አንድ ቀናት በአንድ ቀን ጊዜ ውስጥ ብዙ ቦታዎች ለማንቀሳቀስ ሞክሬያለሁ አሁንም ከዚህ በኋላ ያለኝ ሰዓት እንቀሳቀሳለሁ ይያለሁ ሲንቀሳቀስ ወጣቶች የሚውሉበት የሚያዘወትሩበት ኤሪያዎች ነው የስቶ ወጣት ምን እንደምፈልግ ስለምጣቀ እዛ አካባቢ ሄጄ ራሴን የሚሰራቸው ሪሰርቾች ምንድነው የወጣት ያለበት ለማለት ነው እስከሁን ያገኙዋቸው ነገሮች አሉ አው ወጣት ነው አው ወጣት መስራት ይፈልጋል ማደግ መለወጥ ይፈልጋል ከቴክኖሎጂ ጋር ጆይን ማድረግ ይፈልጋል ላይፍ ወደፊት ማምራት ይፈልጋል እንደዛም ብሎ ከስጋት ህይወት መውጣት ይፈልጋል ለዚህ ይሄ ነገር ነው እንግዲህ ጥያቄ ነው በየመገልጸው እኛም ለዚህ መፍትሄ ይሆናል ብለን ያዝናቸው ብዙ ሐሳቦች አሉ መጀመሪያ እንዳልኩ እኛ ስንመጣ ለወደፊቱ እስከ እዚህ ድረስ ነው አባላቱ በሙሉ የሚመጣው አሁን እንዳልኩ መጀመሪያ እንዳነሳው በአዲስ አበባ ከተማ ይፋ የሚደረገውን በቅርብ ትልቅ ፕሮጀክቱ አለ አንደኛው የሱ ሐሳብ ከዛ ሱ አዲስ አበባና ሌሎች ላይ እንዳለቀ አጠቃላይ የኛም አባላት ወደ ትግራይ ክልል ነው ጉዟችን የምናደርገው ለወንድም ይታችን ያለነውን የምንችለውን በሐሳብ ደረጃ በሰፖር በሁሉ ነገር ይዘን መጣለን ስንመጣ ግን ወደ ማሪቱ አይደለም ወደ ወጣቱ ነው መጣ ወደ እህት ወንድማችን ነው ስለዚህ ወጣቱ ጋር ስንመጣ ምንድን ነው እንደምይ ሆይ እኔ እዚህ ጋር ነኝና አንተ የት ነው ያለከው ምን እናርግ ብለን ለሱ ይዘን ምን መጣቸው ሐሳቦች የተሻሉ ነገሮች ብዙ ነገሮች አሉ ሶ እነዚህ ወጣቶች በራሳቸው ከቤታቸው ጀምሮ አካባቢያቸው ላይ ምንድነው ማረግ ያለባቸው እንዴት ነው ሰላማቸው ሊጠብቁ የሚችሉት እንዴት ነው የተቸገረው ብረሰባቸው ይነስ ሊረዱ የሚችሉት ምንስ ያስፈልጋል ራሳቸውን ችሎ ሆኖ ቆሞ ራሳቸው ነው ላይክ እኔውን አብሬን ህዝቤን ስራዳ ወደዚህ ምስማታ የትም ሲንቀሳቀስ እኔና ህዝቤን ቪዥን እዛ ጋር ያለችው ህዝብ ነው ሌላ ነገር አይደለምና ሶ እንደዚህ አይነት ነገር ሐሳቦችን ለይትኛውም ችግር መፍትሄ አለ ከተዋየን መፍትሄ አለ ስለዚህ ተዋይተን ነገሮችን ጥሩ ነገር ለማምጣት ነው እንግዲህ ሐሳቡን ሙሉ በሙሉ ይዘን የመጣ ነው እንደውም ተንቀሳቀሽ አንዳንድ ወጣቶች ጋር ለማውራትም እድሉን አገኝቻለሁ ጥሩ ነገሮች ናቸው ያሉት በጣም ግን መስራት ይፈልጋል ጥሩ ነገር አለ ግን ዲቴል መስራት የሚፈልጉ ጉዳዮች አሉ ለዚህ እነሱን ይዘን አማሮ ጥሩ ነገር እንሰራለን ብዬ ነው የሚያስበው ለመቻቀዳችሁት የምትመጡበትን ማለት ድጋሜን መጣለን ይያልከኝ ነውና ያ ግዜው በተለይ ወጣቱም ከናንተ የሚያገኘው ነገር ካለ እንዲጠብቅና ወይም ደግሞ ሐሳባችሁን እንዲጋራ ግዜው ማወቅ ይችላል ወይ ያ ግዜውን እንዳልኩ የመጀመሪያ ፕሮግራም በአዲስ አበባ ከተማ ነው በዚህ ሳምንት ማክፈቻውን የምናካሄደው ከዛ በኋላ ከያንዳንዱ ክልል ህብረተሰብ ባለሀብቶች ማስተራሮች የምንጠብቀው ነገር አለ ያ ነገር ሞቢላይዝ እናደርጋለን ከዛ በኋላ ነው ወደዚህ ጉዞአችን የምናደርገው ጉዞአችን ስናደርግ እናሳውቃለን ባይፋ ለትግራይ ወጣት ያ ስንመጣ መቀሌን ብቻ አይደለም የምንነካው አድግራትም የትኛውን ቦታ እስከ ገጠር ድረስ ነው የኛ አላማ ከታችኛው እስከ ገጠር ላይ እስካለው ድረስ አባትነት እህት ወንድሞቻችን ድረስ ለነንቀሳቀስ ስለሆነ ቃኑን ስፔሲፊካሊ ከቆረጥን በኋላ ከመለከተው አካል ጋር ዲቴል ከተዋየን በኋላ በኢፋ የምናሳውቅ ይሆናል ማለት ነው
ስለዚህ ለወጣቶችን የማናግዛቸው ነገር የለም በተቻለ መጠን ይያልክ ነውና መጨረሻ ላይ የምታስተላልፈው መልእክት ካለ ወይም ደሞ ጥሪ የምታደርገው ካለ እድሉን አንተ ክፍት ነው። ያ እኔ ጥሪ የሚያደርገው ማስተላለፍ የሚፈልገው የኛ ሞቶ ያቺ ዩኒት ስለ እስቲ አሁን ሌሎችን ይዋቸው እነዚህ ነጮች ከሆነ ያገር የሆነ ኪሎ ሜትር ሰውን ለመርዳት የሚንቀሳቀሱአሉ። ከዛ እስቲ ሆነ ነገር እኔ እኔስ እዚሁ አዲስ አበባ ኖሬ አውሮፓ ውስጥ ነው ወይ ሆነ ቦታ ሆኚ እዚህ ላለው ወንድም እህቴ ምናስብ ያለው ይሁን ያንዳንዱ ኢትዮጵያዊ ያንዳንዱ ወጣት ያንዳንዱ ሰው ነኝ ይምለው ይሄን ነገር አስቦ ተረድቶ አላማው ምንድነው? ግቡ ሴት ጋር ነው። ግቡ ጋር ለመدرس ግዴታ አቅምና አንድነት ያስፈልገናል። ስለዚህ ሁሉም የኢትዮጵያ ህዝብ ሁሉም በትግራይ ተወላጅ ሁሉም ወጣቶች ከጎናችን ሆኖ ይሄን ያሰምነውን ሐሳብ ሰው ሆነን እንርዳ። ሰው ሆነን የተቸገረውን እንርዳ። ላይክ ማለት ነው የኛ ሐሳብ ሌላ ነገር አይደለም። ይሄን ሐሳባችን ተራርቶ ሁሉም አካላት ከጎናችን እንድቆምና ሐሳባችን ሪሎ ነው ማሬት ወልዶ ማየት ነውኛ ነገራችን ላይ በደንብ ወጣቱ እንድረዳን የምንፈልገው ሌላውም እንድረዳን የምንፈልገው እኛ ሪሎ እነች ነገር ለመስራት ነው ወደዚህ የምንመጣ። ምንም ይሁን ምንም ከወንድምና እህቴ ጋር ጥሩ ነገር የሚሆን መጥፎ ነገር ሼር ለማድረግ ነው የመጣሁት እኔ። ዘጋሌ ላይ ተመቻቸ ህይወት ይኖር ይሆናል እሱ አይደለም እኔ ሪሊ ህይወት። እዚህ ጋር ወንድም ያለ አንድ ግማሽ አካል እዚህ ያለ ሶከሱ ጋር ላይፉን ሼር ካረኩ ነው የኔ ትክክለኛ ህይወት። ታሪክ ማለት ምሄ ነው እንጂ አንድ ወንድሜ እዚህ ጋር ሆነ ነገር እየተጎዳ እኔ እዛ ጋር የተመቻቸ ህይወት ካኖርኩ ይሄ ኑሮ አይደለም ለኔ። ስለዚህ ሁሉም ሰው ሁሉም ሚዲያም ጨምሮ የሌሎች ክልል ህብረተሰብ አልፎ ሁሉም አካላት ግዛው የሰላለሩ ወጣቶቹ ሙሉ ከጎናችን ቆሞ የሚያስፈልገው እርዳታ እንዲያደርጉልን አሁንም በድጋሜ አደራ የምለው ሚዲያና ሶሻል ሚዲያ አካባቢ ይሄ ነገር ሰውን እንርዳ ነውና ይሄን ሐሳባችን ዲቴል ተራርቶ አስፈላጊውን ሜሴጅ በማስተላለፍ ከጎናችን በመሆን የምንጠይቀው ነገር እንድረዱንና እጅ ለእጅ ተያይዘን ይሄን ታሪክ የምንቀይርበት ታሪኩን የምንቀይረው ለራሳችን ነው ለሌላችን ነው። ቀይረን ስናይ ግን አዎ ታሪክ ያስታውሰናል ሌላ አይደለም። የተቸገረውን ዛሬ ከረዳንና ከደረስንበት ታሪክ ነው የሚያስታውሰንና ታሪክ እንስራ። ጥሩ ነገር የሚረዳ ህዝብን የሚጠቅም ታሪክ እንስራ ለማለት ነው። በጣም አመሰግናለሁ። ጥሩ ወጣት ሞቲ ሞረዳ የወንድሜ እንዲሁም የህቴ ጠባቂ እኔ ነኝ የሚል ተልእኮ ይዘ ከአዲስ አበባ ድረስ ሲ መቀለ መጣ ስቱዲያችን ተገኝተ ለሰጠሁን ወይም ደሞ ለሰጠን ማብራሪያ እንዲሁም ህዝቡ ተልእኮህን ህዝቡ እንዲያውቅና የወንድሙ አጋርን የህቱ አጋር እንዲሆን ላሳለፍከው መልእክት በጣቢያችን ስም እናመሰግናለን። ድጋሚ እንመጣለን ባልክበት ጊዜ ምን አይነት እገዛ ምን አይነት እቅድ ይዛችሁ መጣችሁ የሚለውን ነገር ሌላ ቀን ስቱዲዮም እንገናኛለን ብዬ ተስፋ አረጋለሁ። ለነበረን ቆይታ አመሰግናለሁ። ክብረት ይስጥልኝ። በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን የዛሬ ተምሳሌት ዝግጅታችን እስካሁን ስትከታተላችሁት የነበረ ይመስላል። ለነበራችሁ ቆይታ ያመሰግን መልካም ጊዜ ይሁንላችሁ።